አትረዱኝም። ምን ላድርግ? ቆስለናል። ሁላችንም ቤታችን ፈርሷል። ሙእሚን ይሄ ነው። ያኑ የተጎዳ ጊዜ ተጎድቻለሁ የሚል ነው። የዛሬውን የስራ እናድርገው ብያለሁ። ምንድን ነው እዚያ ያስገባብኛል? እንዲ ያዛለ እሑድ የያዛት ነው። ዛሬ የስራ እናድርገው ብያለሁ። ወላ እንዲያው ምልክት እንዲሆናችሁ ነው እንጂ የዛሬውን ለስራ እናድርገው። ንግግሩ ብዙ እችን በእኔ ስም እችን በመወዳት በባለቤቴ ስም እቺ ደግሞ አተ በእናትና በአባቴ ትንሽ በነበረች ይጨምር ነበር። አሁን የአስፋት ይችን ሰው ለልጅ ለእናታችሁ፣ ለአባታችሁ፣ ለሞቱባቸው ሁሉ ወዳጆቻችሁ ዛሬ አስመዝግቡላቸው። ስጋችሁን አይበሉትም። ዛሬ እኔ ይኸው ማነው የሚቀበሉ? አድራሻ ወይ መቀስቀሻ ሊሆናችሁ ነው እንጂ ብዙን ውብያ አይደለም። ለእናታችሁ፣ ለነፍሳችሁ፣ ለአባታችሁ፣ ለባለቤታቸው የሞተባቸው፣ ለእነሱ ለምትወዱት ሁላ ዛሬ ሰድቁ።